በዚህ ጊዜ በተቻለ መጠን በጣት ቋቋም ሳይሆን ሁሉም ሰው ያለውን ችግር ሁሉ ችግር እንኳን ኢትዮጵያ የትም ማለም አለ እንደምታዩት ነው እስካሁን እዚህ ጋር ደረሰን እግዚአብሔር ይመስገን ግን አይመጣም እንትተሽ ይመጣልን ያጂ ነውና በዚህ ጊዜ ሁላችንም ያለውን ችግር ወደ ጎን ትተን ኔጌቲቪቲያችንን ትተን ሌላ አጀንዳ ትተን ይሄ ሲሪየስ ነገር ነው ሶ ሁላችንም ስንኖር ነው ሁሉም ነገር እና ይሄ ደግሞ በኢትዮጵያ ብቻ የመጣ አይደለም በአለም የመጣ አለምን ጸጥ ያደረገ ነገር ነውና የኛ ሀገር ሁኔታና አቅም ደግሞ የሚታወቅ ነው መንግስታችንም የሚችለውን እየሞከረ ነው እኛም ደግሞ ዝም ብለን ኔጌቲቭ ብቻ ሳይሆን እኔ ምን አርጋለሁ ነው መጀመሪያ እኔ ምን አርጋለሁ ሌላ ነገር ለመናገር ለመጠየቅ እኔ ምን አርጋለሁ የሚለውን ጥያቄ መጠየቅ አለብን ሶ ያቅማችንን ምን ይችላልን በምን ይችላል ራስን መጠበቅ ራሱ ቤት መቀመጥ ራሱ ራሱ አንድ እርዳታ ነው ግን እኛ ደግሞ ምልሽ ኤክስትራ ነገር ያለን ሰዎች በተቻለ መጠን አሁን የ14 ቀን ኳረንታይን ተብሎ ያው አቅም የሌላቸው ብዙ ወጣቶች አሉ በተለይ ከአረብ ሀገርም የመጡት ሴቶቻችን ሆቴል ለመቀመጥ አቅም የላቸው በተቻለው መጠን መንግስት በየትምህርት ቤቱ ያስቀመጣቸው ነው ግን አይ ዶንት ኖ ሽንት ቤት ይኖረው ሻወር ይኖረው አለዛ የባሰ በሽታው ማስፋፋት ነው ግን በሚችለው አቅም ትንሽ እቺ ያለችው ቤት ሻወርም ሽንት ቤት ምንም ትላልለው ሶ የምንችለውን ነገር ሰው ካላሳረፉበት ስቶሬጅ ሊያረጉት ይችላሉ ብዙ ሰው እርዳታ እየሰጠ ነው ስቶሬጅ የሚቸግራል ያለውን ነገር ይሄ ነገራች ከዚህ ላይ ከላያችን ላይ እስከሚሄድ ድረስ ይጠቀሙበት ምን ይፈጠራል በጣም ጥሩ ሀሙ እንግዲህ አረብ ሀገር ላሉ ሴቶች ብዙ ድጋፍ ስታደርጊ እናይሻለን አረብ ሀገር ውስጥ እንዴት ነው ዘመድ አለሽ ወይስ ምንድን ነው እስቲ የለኝም አላቃቸውም ባይ ዘ ወይ ዶክተር አቢ ያሳረጋቸው ሁለቱ አንደኛዋ አሷ ነች ኤልሳም ትባለው ሄጄ የታስራ የነበረችው ካሳረጋቸው ውስጥ አንዷ ኤልሳም ትባለው ነች ይነው እኔ አላቃቸውም አረብ ሀገር ያው እንደማንኛውም ሰው ያፈታሻት ማለት ነው ያው አሁን እሷ ይነው ምን ትሁን ዘሯ ምን ይሁን ሃይማኖቷ ምን ይሁን ያኔም አላቅም አሁንም አላቅም አይቻትም አላቅም ባይ ዘ ወይ ሶ ትግሩን ትሰማ የሶስት ዓመት ልጅ አለቻት እና 24 ሰዓት ሽንቷን ላይ ሸናች ነው ሲሉ ይነው ዋሽንግተን ስራ ነበረኝ ግን አይ ሴድ ይሄ እድሜ ልክ ገንዘብ ሰርቻለሁ እኔ ይሄ ግን የዚችን ህይወት ማዳን እኛ አቅም የለንም ለጠበቃ የምንከፍለው መተሽ ኮንሰርት ብትሰሪልን ግን ለጠበቃ ከፍለን ትወጣለች ሲሉ ምንም ሳላቅማማ እሺ ያልኳቸው ሄድኩ ሰራው ለጠበቃ ተከፈለ ወጣች ይሄ ከእኔ ከምንም በላይ የሚያስደስት ነገር ነው እና ምንም ደግሞ ምንም ማወቅ የለብንም ሰውን ለመርዳት አሁንም እነዚህ የሚመጡ ሰዎች መካከል እኔ መሆን እችላለሁ ራሴን እዛ ቦታ አስቀምጬ ነው ማየት ያለብኝ እና ሰዎቹን ማወቅ የለብንም ዘመድ መሆን የለባቸውም ነግበኔ ነው ሀገራችን ያለንበት ሁኔታ ይታወቃል እና በተቻለ መጠን ያው ወገኖች ናቸው እና የምንችለውን ነገር በአቅማችን ማድረግ ግድ ይላል አሁን እንግዲህ ያው የኮሮና ነው አዲስ አበባ ላይ በጣም አሳሳቢ ኢትዮጵያ ውስጥ ከአዲስ አበባ ውጭም ተገኝቷል እና በአጠቃላይ በመጨረሻ ምንድን ነው ማስተላለፍ የምትፈልጊው መልእክት እኔ የምለው ይሄ ነገር ሲሪየስ ነው በጣም ፓኒክ ማድረግ የለብንም ነገር ግን በጣም ደግሞ መዘናጋት የለብንም ምንድን ነው በተቻለ መጠን እጅ መታጠብ ለሁላችንም የሚጠቅም ነገር ነው እጅ መታጠብ ንጽህና መራራቅ ግን ምንድነው ያለው የኛ ደግሞ የኑሮ ሁኔታ የለት ጉርስ ነው ማጆሪቲው ያለው ባህላችን ከባድ ነው መላየት አንችልም አሁን ራሱ የተሰቃየን ነው ሰላም ላለ መተቃቀፍ ማለት ነውና ላለ መሳሳም ሶ እቺ ጊዜ እስክታልፍ ድረስ ግድ የለም ዓለምን እያየን ነው እንደውም እግዚአብሔር በጣም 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 ጠብቆናል በቸርነቱ ምክንያቱም አስቢው እንግዲህ በጣም የተለጠኑ ሀገር በጣም ሀብታሞች ሀገር ካለን ሀገር አሁን አንዱ ከተማ በጣም ብዙ ሰው የሞተበት ሚሊዮነሮች እና ሴሌብሪቲዎች ብቻ የሚኖሩበት ከተማ ነው ባይ ዘ ወይ ግን ይሄ ነገር ያው የእንግሊዝ ፕራይም ሚኒስተር እንደምታውቁት ፖዚቲቭ ሆኗል ፕሪንስ ቻርለስ ፖዚቲቭ ሆኗል ሶ በንጽህና ጥበቃ እንዳንል እንግዲህ ከነሱ የበለጠ ንጽህና የሚጠብቅ ሰው የለም ግን ኮንታክታችንን ሊሚት ማድረግ የዛሬ ስንት ዓመት የስፓኒሽ ክሉ መጥቶ ሶሻል ዲስታንስ ነው ያጠፋው
ይሄ ነገር ትክክለኛ ስለሆነ በተቻለ መጠን ሁላችንም ጋር ችግር አለ፣ ግን በተቻለ መጠን ርቀታችንን ብንጠብቅ። እኔ ጠቅላላ ትራንስፖርቴሽን ራሱ ቢዘጋ ደስ ይለኛል። ምክንያቱም ተሰልፈው ገብተው ግን ውስጥ ሲገቡ ተሻሽጎ ነው የሚቀመጠው ያየሁት ነገር ነው ባይኔ። እና እሱ ነገር እንዴት ነው ልናቆመው የምንችለው? እግዚአብሔር ይመስገን እስካሁንም እዚህ ጋር መድረሳችን በጣም በጣም እኔ እውነት የእግዚአብሔር ጥበቃ እንዳለን ነው። ሁሉም ጋር ይኑር፣ ግን አይመጣም እንትተሽ ይመጣልን ያዥ ነው። እና እባካችሁ በተቻለ መጠን ሰው ላይ ይሄ የምንጠጋጋው ነገር አሁንም በግሩፕ ቁጭ ብለው ያለው መንገድ ላይ አሁንም ሰው በሰው ላይ እንደዚህ ይታገላል። እና እያንዳንዳችን ቤት በምን እንዴት አድርጎ እንደሚመጣ አናውቀውም። እና ግን በተቻለ መጠን ራሳችን እንጠብቅ። በተቻለ መጠን አንድ ወር እንደው ቤታችን ቁጭ ብንል እንኳን ለውጥ ይመጣል። አለዛ ተነካክተን ያው በዓለም ላይ የመጣ ነገር ነው። እኛ ከሌላው አንበልጥም። እኛም ሰው ነን። ሁሉም ለፈጣሪው ሰው ነው። ልጅ ነው ለፈጣሪው። ይሄ እንዲህ ስላደረገ ነው፣ ይሄ እንዲህ ስለሆነ ነው ማለትም ልክ አይደለም። በተቻለ መጠን በዚህ ጊዜ እንተዛዘን፣ እንተሳሰብ። ሰው ከታመመ ካየን ፓኒክ አድርገን እሱን ሪጀክት ማድረግ ሳይሆን በተቻለ መጠን እንዴት አድርገን ነው የምንረዳው? ኢመርጀንሲ ቁጥሩን ሁላችንም ብንይዝ፣ እንደዚህ ያለ ችግር ሰው ስናይ ደውለን እንደዚህ አይነት ሰው አለ እዚህ ጋር መረዳዳት። በቃ በዚህ ጊዜ በተቻለ መጠን ከቤት እስከ ጎረቤት ከዛ ደግሞ የሚቀጥል መረዳዳ ጊዜ ነው ብዬ ነው የማስበው። በተጨማሪ ደግሞ ሌሎች ያው ብዙ አቅምም ያላቸው ሰዎች ይኖራሉ። ካላቸው ከሁለቱ አንዷን ድጋፍ እንዲያደርጉስ ምን የምትያቸው ነገር አለ? በአጠቃላይ ባይ ዘ ወይ ስላለሽ አይደለም የምትጠጪው፣ ሰጪ ከሆንሽ ነው የምትጠጪው። ስላለው አይደለም ሰው ግን መስጠት የሚሰጠው አለ። በቃ አንዳንዱ ደግሞ ነው ለራሱ ብቻ ነው የሚኖረው፣ እሱም የራሱ ምርጫ ነው። ግን ምንድን ነው በዚህ ጊዜ አንደኛው ካጣ አንደኛው ቁጭ ብሎ ሊበላ አይችልም፣ የታወቀ ነው። በተቻለ መጠን ያለንን ነገር ትንሽ የአቅማችንን ሼር ብናደርግ ያልፋል። አሁን እኔ ቤተሰብ እንዴ ከፍቅራቸው የተነሳ ነው እንዴ አንቺስ እንደው አንድ ነገር ብትሆኚ በጣም ብዙ ሰው ነው የደወለልኝ። በዛው ልክ ደግሞ ደስ ብሏቸው አሁን አንዷ ደውላ ያምዬ የአመት ጸጉርሽን፣ ጥፍርሽን፣ ሜካፕሽን በነፃ ለአንድ አመት በነፃ እኔን ሰጥቼሻለሁ ተደስታ ማለት ነው ገባ። ሁለቱም አለ እና በተቻለ መጠን ያለንን መስጠት እኮ በገንዘብ ብቻ አይደለም። ፈገግ ያለ ፊት ራሱ ያስፈልጋል። በዚህ ጊዜ መንግስታችን እንደምታዩት የሚችለውን እያደረገ ነው፣ እየታገለ ነው። አሁን ሁላችንም ወደ ሳይድ ትተን ኔጌቲቪቲውን ይሄ ልዩነታችንን ሌላ አጀንዳችንን ትተን አብረን ተባብረን፣ ምክንያቱም ሰው እየሞተ ነው። እዚህ ጋር ምን እናርግ ነው እንጂ አሁን ሁሉ ነገር ላይ ተቃርነን አይሆንም። ሁሉ ነገር ላይ ኔጌቲቪቲ ብቻ፣ አሁን ኔጌቲቪቲ አይሰራም። በቃ እዚህ ጋር እሱን ወደ ጎን አስቀምጠን ነገም እኮ እንመርጣቸዋለን ብለን የምናስባቸው ሰዎች በዚህ ችግር ጊዜ ምን አድርገውልናል ነው የምንለው። ምን አድርገውልን ነው ነገ ምን መርጠው? ዝም ብሎ ቁጭ ብሎ ማውራት በዚህ ጊዜ ራሱ ይህን አድቫንቴጅ ወስዶ እንትን መውሰድ ልክ አይመስለኝም። ልክ አይደለም ይሄ። አሁን ተረጋግቶ ቁጭ ብሎ ምን እናርግ ከነዚህ ሰዎች ጋር እየታገሉ ነው ያለው እና ምን እናርግ አብረን ምን እንርዳቸው እስቲ የሚል ነገር ነው። እኔ ምን አርግ ያለው ነው በቃ ትልቁ ጥያቄ። እኔ ምን አርግ ያለው ምንም ማድረግ የማይችል ሰው ራሱ ቤቱ ከተቀመጠም እርዳታ ነው። እና በተቻለ መጠን የፖዘቲቪቲ እና ጊዜውን ኔጌቲቪቲው ምንም የትም አያደርሰንም፣ ይደርስበታል። እሱም በኋላ እናንተው ግን አንድ ነገር በተባለ ቁጥር እንዲሁ መቃረን መፍትሄ አይሆንም ለኔ። ፖስት የሚደረጉ ነገሮች እባካችሁ የትኛው እውነት ነው የትኛው ውሸት ነው ሳናጣራ ራሱ እንደገና ፖስት ማድረግ ህብረተሰብ ሊጎዳ ይችላል። እና አሁን ሁሉም ሰው ቤቱ ስለተቀመጠ ሶሻል ሚዲያ ላይ ነው ያለው። በተቻለ መጠን እባካችሁ ህብረተሰቡን አቅሙ የማይችለውን ነገር አንስጠው። በተቻለ መጠን ጀስት አሁንም በዚህ መካከል ንግድ ከሆነ በጣም አደጋ ነው፣ ይሄ ከሰውነት ውጭ ነው። እና እባካችሁ እንተሳሰብ ለማለት ነው። አመሰግናለሁ አርቲስት ሀመል ማላባተ። እኔም አመሰግናለሁ። መልካም ጊዜ ይሁንልሽ። በራሳችን ጠብቁ እናንተም። እውነት ነው ያው በርቀት ነው እኛ እየተጠነቀቀን ያለ ነው እንግዲህ እስካሁን። አዎ ግዴታ ነው ያው የግድ መረጃ ማድረስ ስላለብን እናንተ። አዎ እናንተ የግድ ነው። አሁን እናንተ ማረፍ አትችሉ። እውነት ነው። ግን እኮ ትልቅ ስራ እናንተም እኮ ትልቅ ስራ እየሰራችሁ ነው። ይሄ እኮ ነው ኢንፎርሜሽን መግባቱን ያልሰማ ሁሉ ሰው አለ።
በሽታው መግባቱን ሰው ግንዛቤ ራሱ ገና እንደገና መፍጠር እንደገና ሰው እስኪደነግጥ ድረስ ያው እንደ ጣሊያን የግድ ማለቅ የለብንም ለማወቅ። እነሱም የዛሬ ወር አልሰሙም። የዛሬ ወር ኢግኖር አድርገውት ነበር። የዛሬ ወር ችላ ብለውት ነበረ። አሜሪካ ዘ ሴም ቲንግ ትራምፕ ወጥቶ በጣም ጠላል ነው ምንም ችግር የለም ሲል ነበር። አሁን ተመልከች የተፈጠረው ችግር ውስጥ ገብተዋል። ስለዚህ እኛ ከእግዚአብሔር ጋር በጣም መጠንቀቅ አለብን። እግዚአብሔር ደግሞ ይጠብቀን። ግን እኛም ደግሞ እርዱኝ እንደረዳችሁ እኛም መጠንቀቅ አለብን። የሱን ለሱ እንተወው የእኛን ደግሞ እንወጣ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።